የተከበራችሁ ክብራን የቻናላችን ቤተሰቦች እስከዛሬ በመነሰራቸው ስራዎች አብራችሁን ስለሆናችሁ ምስጋናችን ይላቀ ነው። ለቻናላችን አዲስ የሆናችሁ ስራችን ከተመቻችሁ ብቻ ሰብስክራይብ በማድረግ የደውል ምልክቷን በመጫን ብትቀላቀሉ ደስተኞች ነን። በስራችን ላይም አስተያየት ካላችሁ በኮሜንት አጋሩን። ስራችንን ከወደዳችሁልን ላይክ በማድረግና ሼር በማድረግ እንድትወጡ አብሮነታችሁን እንድምታሳዩን እርግጠኞች ነን። ለዚህም ምስጋናችን ከልብ ነው። ከመጽሐፍ አለ ሽንብሩት ደራሲው ድርቡ አደራ ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። ልጆቹ ደግሞ እኩል ለሊትን አሳልፈው ሲያጠኑ እንደሚያድሩ ቡና ላይ ሲያወሩ ሰምቻለሁ። ከዚህ ሁሉ በላይ ደግሞ የተሾመ አመጣጥ አይታወቅም። ልክ እንደ ክርስቶስ ምጽአት ሌት ይሁን ቀን ስለማይለይ በተጠንቀቅና በትጋት እንደምትጠባበቀው ሴቲት ውስጥ ተናገር ሰምቻለሁ። ታዲያ ድንገት ከተፍ ቢልና ውጪም ሆነም ቢረዳ ምን ሊውጠኝ ነው? ነገሩ አሰከረኝ። ሚስጥሩን ባላወቅኩትም አሰኘኝ። የሚስጥሩን ቁልፍ ሳያገኙ ሚስጥሩን ብቻ ማወቅን የሚያህል አሰቃይ ነገር እንደሌለ የተረዳሁት ምን ነው። ከዚህ ለመገላገልም ሲጋራዬን ራስ በራሱ ለኩሼ ማብሮን የቀጠልኩኝ። መብራቱ እየበራ ነው። ወደማያ ልጋ ሂጄ ሳዳምጥ ጭልጥ ያለ እንቅልፍ እንደወሰዳ ተረዳው። እየተንጎራደድኩኝም አሰብኩኝ። በሌሎቹ ክፍሎች ውስጥ ምን እንደሚደረግ አይታወቀኝም። ከሷ አልጋ በስተግርጌ ሲል መስኮት እንዳለ ያስተዋልኩትም ቆይቼ ነበር። ቀስ አልኩና ከፈትኩት። ግን ምን ዋጋ አለው? ከበስተውጪው በፈርግርግ የብረት ዘንጎች ስለታጠረ የማያሳልፍ ነው። ጊዜ ሳላጠፋና ብርድ ሳላስገባባ ዘጋሁት። ሁሉንም ነገር እርግፍ አድርጌ ትቼ ለመተኛትም ከጀልኩኝ። ዘመድ አዝማዱ መክሮበት የሚያደርገውን እስከሚያደርግ ድረስ ልታገስም አሰብኩኝ። ነገሩ ከተገፋበትና ከተያያዘ እንደማይዳኝ የለም፣ ዋጋውን ያገኛል። ስለሆነም የአሁኑ ያለቅር ተፍ ተፍ ማለት የትም እንደማያደርሰኝ አጤንኩና አድጋይ ላይ ተቀምጬ የጫማዬን ዘለበት መፍታት ጀመርኩኝ። ያለ ኢላማ የበረረች አረር ከጩኸቷና ከጭሷ በስተቀር ትርፏ ኪሳራ እንደሆነ አውቃለሁ። የቀን ጫማዬን ስፈታም በሩ ተንኳኳ። ፈጽሞ ያላሰብኩት ስለሆነም ድንግጥ አልኩኝ። ወዲያውኑም መዝጊያውን ከፍታ የቤት ሠራተኛይቱ ገባች። የተነባበረ የሽንት መክፈያ ይዛለች። ጋቢ ደርባ በነጠላ ጫማ ነች። ወለሉ ላይ ያኖረችው ተኝታችኋል እንዴ? እስካሁን ረስቼው ሳላመጣ ቀረው። አንዱ ላንተ አንዱ ለማማ ነው ካለች በኋላ በመጣችበት አኳን ተመልሳ ወጣች። አንዱ ተስፋ የነበረው ወደ ሽንት ቤት ይሄዳለው ብዬ መውጣት ነበር። ዳሩ ግን የሽንት መክፈያው ስለመጣ ምንም አሳበባ የለኝም። ተስፋዬ ሁሉ ሞተ። ዘርግቼው የነበረው የበቀል አውታር ሁሉ እንደ ሸረሪድር ብስክስክ ወጣ። በመጨረሻ ግን ቢሆንም ባይሆንም አንድ ቅድ ለመሞከር ተሰናዳው። የጫማዬን ማዛቢያ መልሼ ካጠበቅኩኝ በኋላ ኪስ ያለውን ሲጋራ አውቄ ውሃ ራስኩት። ኮቴንም ደረብኩኝና በሩን በዝግታ ከፍቼ ወጣው። ሳሎኑን በዝግታ ተራምጄ በመተላለፊያው በኩል ወደ ሠራተኛይቱ ሄድኩኝ። አልጋዋ ላይ ጋደም ብላ ነበር። እንደደረስኩኝም ካንገቷ ቀና ብላ ምን ነው ምን ሆንክ ስትል በተረበሸ ገጽታ ጠየቀችኝ። እኔም ባይናውጣነት አልጋዋ ላይ አረፍኩና ጉዶን ኩልሽ አልኳት። የሲጋራውን ፓኬት እያሳየዋት ገና ከልጅነት ያንስቼ ነው ማጨስ የጀመርኩት፣ ከቀኑ ደግሞ የሌሊቱ ይብሳል። እንደምታዩት ስለተበላሸብኝ ምሽቱ ሳይገፋ ገዝቼ ልምጣ እያልኩኝ ተኩሬ ተመለከትኳት። በጣም አዝናለሁ። ሽንት መክፈያ ውስጥ ነው እንዲህ ወደቀብህ? ሳጥበው ትንሽ ውሃ ነበረበት አለችኝ፣ በልዩ አስተያየት እየተመለከተችኝ። አዎ እሱ ላይ ወደቀ፣ አንቺ ግን ጥፋተኛ አይደለሽም። ወይኔ በጣም ይቅርታ አድርግልኝ፣ ቀኑ ሙሉ ስደክም በመዋሌ ነው እንደዚህ የተሳሳትኩት እያለች ትራሷን ገለጠችና እጥፍጥፍ ያለ ብር አውጥታ፣ በል በዚህ ግዛናና፣ ሱቁ ደግሞ ራቅ ይልብሃል፣ እነዚህኞቹ በጊዜ ነው የሚዘጉት አለችኝ። ብሩን እንደማልቀበል ብገልጽላትም ብጅ አላለችም፣ ግድ ብላ አስጨበጠችኝ።
የጆዋ ሙቀት እንደ ቶኒፋጅ ነበር። እጆዋ ጅን ሲነካኝ ለማደኛው ስሜቴ ነቃ ብሎ ነበር። እንባዬ ድንገት ከነቃች ጉዳዩን እንድትገልጽላት ነግሬያት ጊዜ ሳላጠፋ በሩን ከፍቼ ወጣሁ። የመጀመሪያውን መሰናክል በማለፌ ደስታዬ ወሰን አልነበረውም። ከዚህ ቀጥሎ ደግሞ ምን እንደምሰራ ጨነቀኝ። የልህና የበቀል ሽል ሆዴ ውስጥ ይወራጫል። ባለጋራዬ በቀላሉ የሚገኝ አይደለም። ቢገኝስ በምን ላጠቃው እችላለሁ? አሁን ደግሞ ምሽት ስለሆነ በሩን ዘግቶ ተኝቶ ይሆናል። ልፋቴ ሁሉ የበለል እንደሆነ ተገነዘብኩኝ። ግቢውን አንድ ጊዜ ዞሬ ወደ ማዕድ ቤቱ መጣሁኝና በሩ ጋር ቆምኩኝ። በሩ በቁልፍ ሳይሆን በመቃኑና በበሩ ላይ በተለጣጠፈ ሽቦ መሃል የሚያልፍ አሮጌ ጦር እንደተያያዘ አየሁና ድምፅ ሳላሰማ ጦሩን መዝዤ በሩን በማገዶ እንጨት አያያዝኩት። የጦሩ ጉሮሮ ሰፊ ነው። የቅጠሉ ስለትና ሹለት ደግሞ ሞቷል። ሴቶቹ እሳት እንደሚጭሩበትና እንደሚያነክሩበት እላዩ ላይ ባለው የእንኩሯ ሙካ ልለየው ቻልኩኝ። እንዴት ልጠቀምበት እንደምችልም እያሰብኩ ወደ በሩ አመራው። ከበሩ በስተግራ የተከመረ የባህር ዛፍ ጨፈቃ አለ። ጊዜ ሳላጠፋ የሚገጥመውን ማማረጥ ጀመርኩኝ። ጥቂት ካየሁኝ በኋላም ከቁመቱ ረዘም ከማለቱ በቀር ሰተት ያለውን ጨፈቃ ስላገኘሁኝ እንደ ነገሩ እሱ ላይ አዋድኩና ከግቢው ሰርቄ ወጣሁ። ከመንገዱ በስተግራ ረጅሙን ጨፈቃ ሰብሬ ልከኛ አደረግኩትና አንድ ሁለቴ እየሰበኩ ፈተንኩት። ከእጄ ይሻል ዶማ ቢሆንም አልጠላሁትም። መንደሩን ወደ ቀኝ በመተው ወደ ጠና ቤት ከበስተኋላ በኩል ተሰውሬ ሄድኩኝ። አካባቢው ጭር ብሏል። የአብዛኞቹ ቤቶች መብራት ጠፍቷል። ሰካራሞች ብቻ በአውራ መንገድ ላይ እየተለፋደዱ ሲጓዙ ድምፃቸው ይሰማኛል። ውሾቹ በየጥጋ ጥጉ እየተላፉ ይጮዋሉ። ስፈራ ስቸር ጠና ቤት ደረስኩኝ። ቀን ላይ እማዬ ስታመላከተኝ ከሦስቱ ቤቶች መካከል ያለው እንደሆነ ለይቼዋለሁ። የሁለቱ ቤቶች መብራት ሲበራ፣ በስተግራ ያለው ግን ጠፍቷል። እነ ጠና እንዳልተኙ በማወቄም ደስ አለኝ። የቤቱ የኋላ በር ትንሽ ገርበብ በማለቱ በማዕድ ቤቱ በኩል ግድግዳውን ተተግኜ መመልከቴን ቀጠልኩ። የፍርሃትና የመሸበር መንፈስ ቢያድርብኝም ነክሼ ከምለቅ አንገቴ ይቆረጥ እንዳለ ጉንዳን ራሴን አጀግንኩኝ። በዚህ ሁኔታ ላይ እንዳለሁም አንድ ሴት ከጠና ቤት ወጥታ ወደ ሌላኛው ቤት ስታመራ ተመለከትኳት። በእጇ ምናምን ይዛለች። ደንሳይ እንዳልሆነች ግን እርግጠኛ ነኝ። ከዚያም ቤቷ ገብታ ከውስጥ ስትሸነጉር ይሰማኛል። ወዲያውኑም መብራቱ ጠፋ። እነጠናም እንደዚሁ የሚዘጉና የሚያጠፉ መስሎኝ ተስፋዬም እልም አለ። ቀዝቃዛ ላብ በጀርባ ያወረደ። የቤት ሠራተኛይቱ ለምን ቆየ እንደምትል አውቃለሁ። ብዙ ብዘገይም ለሰዎቹ አስታውቃ ነገሮቹ እንደሚበለሻሹ አስተያይቼ ልሂድ ልቆይ በሚሉ ሁለት ሐሳቦች ተወጠርኩኝ። እሾሁን በእሾ ለማውጣት ግፈኛን ለመበቀል ምን ያህል ብርቱ ጥረት እንደሚጠይቅ የተገነዘብኩትም በእነዚህ የጭንቅ ደቂቃዎች መካከል ነው። ቢሆን ይሆናል ባይሆንም ያው ነው። አንሄደውም ወይ ደባይ መትነው እንዳልል ጠና ብቅ የሚል አልሆነም። ሥራዬ ሁሉ የልጅ ነገር መስሎኝ በሸኩኝ። ኡኡ ብለ ጩጩ አሰኘኝ። የእናቴ ምስልም ፊቴ ላይ እየተደቀነ ሰላም ነሳኝ። እዛው ማዕድ ቤቱ እንደቆምኩኝም ሲቀይዞኝ ማልቀስ ጀመርኩኝ። እንደዚህ አድርጎኝ አያውቅም። በዚህ አይነት መሬቱን በረጋ ሰራሹ ጦር እየቆረቆርኩ እንደቆየው አንድ ሰው ጋቢ ለብሶና ሽመል ይዞ ከደንሳይ ቤት ሲወጣ ተመለከትኩና ተጠነቀቅኩኝ። ጠና ነው እንዳልል ሰውነቱ ከበደኝ። ግራና ቀኙን እየተገላመጠም ማዕድ ቤቱን ወደ ግራ ትቶ ወደ ሽንት ቤት አመራ። ጋቢው ስላገዘፈው ነው እንጂ ሰውየውስ ጠና ነበር። በደረቴ በኩል ጥሶ ለመውጣት ምንም ያህል እስከማይቀረው ድረስ የሚመታውን ልቤን እየታዘብኩ ከማዕድ ቤቱ በስተቀኝ ዙሬ በተጠንቀቅ በመሆን መጠባበቄን ቀጠልኩ። ከጥቂት ጊዜ በኋላም እየተንጎማለለ ወደ ቤቱ ሲያመራ ከበስተኋላው ከተላልኩና ያለምንም ርኅራዬ ጦሩን ቀበቀብኩበት። ስለት ባይኖረው በጣም በመወርወሩ ልክክ እንዳለበት ዳሞትራ እንደነደፈው እየተፍገመገመ በደረቱ ተደፋ። ሽመሉንም ከእጁ ጣለው። መቅሰፍቱ ድንገተኛ ስለሆነ በቶሎ ሕሊናውን እንደሚስት አልጠራጥርም። መጓጎር እንደጀመረም ሞት ሽረቱን ሳላይ ከአካባቢው ፈጥኜ ተሰወርኩኝ። ይስመርም አይስመርም ጉዳይን ከተወጣው ወደ ቤቴ የማልከንፈው ምን አግዶኝ ነው? ፍግምግምታውን አይቼዋለሁ። ግዳይ ጥያለሁ።
ከዚህ የበለጠ ሽረት የለም። ረከው ባለጋራን ከማጥፋትና በደመኛ ህይወት ላይ መፍረድን የመሰለ ደስታ እንደሌለም ያንን የቦል ያጣጣምኩት። ይሙትም ይኑርም የራሱ ጉዳይ፣ እኔ ግን ግዳጄን ተወጥቻለሁ። እንባዬ ደርቋል። የመረበሼና የመቻኮሌ ብዛት የዋሸሁትን ሲጋራ ሳልገዛ ነበር ተሰርቄ ወደ ቤት የገባሁት። የቤት ሠራተኛይቱ እንዳጠረጠረኝ ሰውነቴን ካረጋጋው በኋላ በሩን ከፍቼ ገባው። ልጅቱም አልተኛች ኖራ ቀና ብላ ምን ነው ቆየ ስትል እንግዳ የሆነ ገጽታ እያሳየች ጠየቀችኝ። አንዲት የማውቃት ልጅ አግኝቻት ግድ ካልገባ ብላኝ እኮ ነው እማዬ የተነሳች እንዴ ስሉ አሸዋት። ምን እንደሚሰማት ለማወቅ ትክ አድርግ ያየዋት። ልጅቱም አሃ እንዲያ ነው አለችኝ እንደሚያለቀስ ሕፃን ድምጿ ተቀይሮ። እኔም ሌላ ቃል ሳልጨምር ወደ ክፍል ሄድኩኝና በሩን ከፍቼ እማዬን ተመለከትኳት። ተኝታለች። ስለዚህ ምስጢርም ምንም ሳልነግራት እንደምለያት በልቤ ጽኑ ውሳኔ አድርጌያለሁ። ልብሴን ካወላለኩኝ በኋላ ጋቢ ብቻ ደርቤ ነጠላ ጫማ ተጫማውና ወደ ቤት ሠራተኛይቱ ተመልሼ መጣው። እሷም የተነጋገረን ያህል ስትጠባበቀኝ ኑራ በደስታ ተቀበለችኝ። ለሴትና ለወንድ መቀራረብ ደብዳቤ፣ ቃል፣ ሌላ እንካ ሰላንትያው ሁሉ ዋጋ የለውም። ነገር ሁሉ ባይን ያበቃል። የአይን ቋንቋ የፍቅር ቁልፍ ነው። ጥቂት ጊዜ ስንሳሳም ከቆየም በኋላም ሌሎች ሰዎች እንዳያሰናክሩም በማለት በፍቅር መጦፍ ጀመርን። ጠና ላይ የፈጸምኩት ድርጊት ለጊዜው ቢረብሸኝም የልጅቷ አነቃቂና የፍቅር እንግብግቦት ደስ የሚል ስሜት ፈጥሮብኛል። በነጋታው ምንም ነገር ሳይሰማ ገና ወፍ ጭጭጭ ሲል እናቴን ወደ አገሩ አሳፍሬ እኔ ደግሞ ወደ ዱብቲ የመልስ ጉዜን አደረግኩኝ። ለማዬ ምንም አልነገርኳትም። የጠናን መጨረሻ ለመመርመርም እዛው ለመቆየት አልከጀልኩኝም። ጥንቃቄ ካለማድረግ እንዲሁም ከመጠን ባለፈ የልብ ትምክህትና ትዕቢት ብዙ ሰዎች ለአደጋ መጋለጣቸው ስለማውቅ ምናምንት ነገር ሳልተነፍስና ሳላሳውቅ ወደ ዱብቲ መጣው። ባለጋራዬ ቆስሎ ቢድን እንኳን ጅብ የጀመረውን አህያ ጅብ ይጨርሰዋል እንዲሉ በረቀቀ ዘዴ ልጨርሰው እንደምችል ሙሉ እምነት አለኝ። የበቀል አሸንቋጤ መወንጨፍ ጀመር እንጂ ማብቂያው አይደለም። ዱብቲ ከመድረሴ በፊትም ሚሌ ላይ ወረድኩና ሌሊቱን እዛው ለማሳለፍ አሰብኩኝ። ለሽንብሩትም ሆነ ለጎረቤቶቼ ወደ ደሴ እንደምንሄድ ስለሸፈትኩ አሁኑኑ ብመለስ ጥርጣሬ ሊያስከትል ይችላል። በነጋታውም ቢሆን ረፈድ ሲል የደሴ አውቶቡስ ሲመጣ ተሳፍሬ ነው ዱብቲ የገባሁት። ሚስጥሩን ከሽንብሩት መሸሸግ ነበረብኝ። ለምን እንደሄድኩ ባደረባት ጽኑ ሐሳብ በጥያቄ ብታዋክበኝም ምናምንት ቃል አልተነፈስኩላትም። በምትኩ ግን እማዬ ደሴ ከሚኖር ከአንድ አዋቂ ዘንድ ይዛኝ እንደሄደችና በዚህ አገርም ብዙ መቆየት እንደሌለብን እንደተተነበየ ወሻከትኳት። በሌላ በኩል ግን የሚያስፈራ ግዙፍ ስጋት መከሰቱ አልቀረም። ይሄውም ወንጀሉ በተፈጸመ በአምስተኛው ቀን ከዚህ በፊት አይቼው የማላውቀው ሰው ወደ እነ አስር አለቃ ቤት መጥቶ ሚስጥር ሲያወራ በመስማቴ ነው። ነገሩ ተብራርቶ የደረሰኝ በሽንብሩት በኩል ሲሆን ተንዳሆ የነበረው ጨፍቄ እንኳን ሳይቀር ተጠርቶ መጥቶ በአስቸኳይ ወደ ባቲ ተያይዘው በመሄዳቸው ነው። ሰውየው ካለው ውስጥ በጭምጭምታ የሰማሁት ቀማኞች በራፉ አድፍጠው ጠናን ስለወጉትና ሐኪም ቤት ገብቶ እየተረዳ ስለሆነ በነፍስ ድረሱ የሚል ነበር። በዚህ ላይ ታክሎ ደግሞ የሽንብሩት አጎትና ጠና የአንድ ከተማ ነዋሪው ስለሆኑ የተባለው ቀማኛ አጎቴ ላይ ጥቃት ሊሰነዝር ይችላል፣ ሁኔታውን ለማጣራት አብሬ መሄድ አለብኝ የሚል ግትር ሐሳብ በሽንብሩት በኩል ቀርቦ ነበር። ይህ አባባሏም አውሎ ነፋስ እንደገባው ዱር ሰራ አካላቴን አርገበገበኝ። እሷ ከሄደችና የኔና የማዬ ተሾሜ ቤት ማደር ካወቀች ነገር ተብላሸ። በዚህም ምክንያት አጎቷን ደሴ እንዳገኘሁትና ምንም እንዳልነካው ከዛም ወደ ሐይቅ እንደምሄድ ማስታወቁን በመዋሸት ነግሬ ላስቀራች አልኩኝ። እሷ ወደ ባቲ ከመሄድ በቀረችበት ሌሊት እንቅልፍ ባይኔ ሳይዞርን የነጋው ቅዠትና ህልሙ እንደዚሁ ሲያሰቃየኝ ያደረ። አንድ ጊዜ ጠና እያጣጣረና ወደ እነ አስር አለቃ ጣቱን እየቀሰረ አጭር ምንሽር ሸለምኩት ያሉት ድባ ነውን የገደለኝ
እያለ ተናዞ ሲሞት እኔ አስራለቃም ሲያስዙኝ ያለው። እንደገና ደግሞ ሽንብሩት አምልጣ ሄዳ ጉዱን ሁሉ ባቲ ለሚኖረው አጎቷ አስረድታ ነገሩ የሰሚ ከደንሳይ ጆሮ ይደርስና ሲያዝ ከዚያም እድሜ ይፍታ ሲፈረድብኝ ያለው። እንዲሁ ባስፈሪው የነፍሰ ገዳዮች ቅዠት ስጨነቅና ስጠበብን ያደርኩት። ከዚህ የበለጠ ስቃይና ቅጣት የለም። ምን ቢበድል አምላክ በኪነ ጥበቡ እንደሚያደርግ ያደርገው እንጂ ደም ማፍሰስና ነፍስ ማጥፋትን የመሰለ ክፉ አድራጎት እንደሌለ በውል የተረዳሁትም ከዚህም በኋላ ነው። እና ስራ አለቃ ባቲ እንደሄዱ ደግነሽ ስለ ሁኔታው ጠይቂያት ነበር። በመጀመሪያ ነገሩ ለማድበስበስና ለመሸፈን ብትሞክርም ተቆርቋሪ መስዬ በመቅረቤ ወሬውን ይዞ የመጣው ሰውዬ እንቅጩን እንዳልነገራቸው ፈርቶ በነፍስ ደረሱ አላቸው እንጂ ሰውየው በቁርጥ እንደሞተ ተገንዝቤያለሁ ስላለችኝ እፎ ያልኩኝ። ቂቤ ባዋዝ የተለቀለቀ ሙጌራ በልቶ የገብስ ጠላ እንደተጎነጨ ሰው የደስታ ግሳት አገሳው። ከአራት ቀን ቆይታ በኋላም እና አስር አለቃ ሰለስቱን አውጥተው ስለመጡ የጠና መሞት እርግጥ ሆነ። አስተዛዛኝ መስዬም ጨፍቄንና የአስር አለቃን በተደጋጋሚ ጠይቄያቸው ነበር። ዳሩ ግን ውስጣወቅ ባለ ጋራ አድብቶ ገደለው ከማለት በቀር የተብራራ ምላሽ አልሰጡኝም። ያም ሆነ ይህ ግን ሸሪኩ የሆነው ጥጋቡ የሚባል ሸማ ነጋጅ በእጅ አዙር ሳያስገድለው እንዳልቀረ መጠርጠራቸውን ሳይገልጹልኝ አላለፉም። ግራም ነፈሰ ቀኝ ነገሩ ከትከሻዬ ስለወረደ ታላቅ ግልግል ነበር። በእናቴ ላይ እንደተፋባት እኔም በሱ ላይ ተፋውበት። አክስቴ ገጠር ገብታ ለዘመድ አዝማዱ ጉዳዩን አስታውቃ እስከሚመክሩበት ድረስ ጊዜ እንደሚወስድ አውቃለሁ። ምክንያቱም ሰዓቱ የእርሻ ወቅት ስለሆነ እንኳንስ ባለጋራን ለመፋረድ ይቅርና የሞተንም ለመቅበር ፋታ የማይሰጥ ነው። ወንዛ ወንዙ ስለሚሞላ ክረምቱም ሳያልፍ ከቶ እንደማይመጡ ሙሉ ለሙሉ እርግጠኛ ነኝ። ይሄ ውሃ ካለፈ ደግሞ እኔና ሽንብሩት አንደኛችንን ወደ አገራችን ለመግባት ቆርጠናል። ውጭ ውጭውን የሚወራውን እየተከታተልኩና ያለችኝን ገንዘብ እየቆጠብኩኝ እነዚህን ጥቂት ወራቶች ለመወጣት ወሰንኩኝ። ምናልባትም እማዬ ተሾመን አግኝተው ሚስጥሩን ብታጫውተው፣ ዳሩ ግን ለማንም እንደማትናገር አስታውቃኛለች። ቢሆንም የመልስ ምቴን እያስተካከልኩ ነው። በሰኔ ወር እኩሌታ ላይ ደንሳይ የሐዘን ማቅ እንደለበሰች ልጇን አንጠልጥላ አባቷ ጋር መጣ ነበር። የአሁኑ አመጣጧ የባሏን አርባ እንዴት እንደምታወጣ ለመምከር መሆኑን ከአንደበቷ ሰምቻለሁ። ከጠና መስሪያ ቤትም ድጎማ ገንዘብ እየተሰጣት መሆኑን ገልጻለች። ከባሏ ሞት ወዲህ ቀርቤ ያነጋገርኳት የዛን ጊዜ ነበር። ለቀብሩና ለሐዘኑ ያልመጣ ነው ስላልተመቸን መሆኑን እየዋሸሁ ካስረዳኋት በኋላ ባለቤቷ እንዴት እንደተጎዳ በዝር ጠየቅኳት። እሷም ልጇን ጉየዋ ኑራ እንግዳ የሆነ ገጽታ እያሳየችኝ አሟሟቱ አያድርስብህ ስትል ጀመረች። ነገሩ የተበላሸው ፊቱኑ ነው። ወትሮም የሽፍታ ባል ረብ የለውም። አባዬ ይህንን አውቆ አብሮ ተጣማጆ ስላደረገኝ እድሜ ልኬን ስወቅሶ መኖር የማይቀር ነው። እንደ ቆቅ በስጋት የሚኖርና እንዳሻው ማይላወስ እግድ ባል ምን ዋጋ አለው? የገዳይ ሚስት መባልና ሌላም ክብር ባፍንጫ ይውጣ። ይኸውል ያ ምሽት ያለ ወትሮ ሆዴን ቻብ አድርጎኛል እያለ ወደ ጓረቤት ምልልሱን አበዛ። ሶስት ጊዜ ወጥቶ ከተመለሰ በኋላ በአራተኛው ነው ባለጋራው በደነዝ ጦር ሊወጋው የቻለው። ከብሯ እኮ ላመድ ዝቅ ይላል ውጉ። ጦሩ ምንም ያህል አልገባም ነበር። ወዲያውኑ ኡኡ ብዬ ሰው ተሰበሰበና ጦሩን ነቅለው ሐኪም ዘንድ ወሰዱት። እንዴት ሆኖ ጓጉሮ እንደሞተ ሳስታውሰው ህሊናዬን ይሰቀጥጠኛል። ምን ያለውን ግፍ ቢፈጽም ይሄን መሰሉ ፍርጃ እንደደረሰበት ይገርመኛል። ከተጋባ ጊዜ ጀምሮ አንድም ሳትብሉት የልቡን አውግቶኝ አያውቅም። ሐኪሞቹ በመጀመሪያ ይድናል የሚል ተስፋ ሰጥተውኝ ነበር። ዳሩ ግን ጦሩ የዛገ ስለሆነ መረዘበትና ሰውነቱ ተግተርትሮ መንጋጋው ተቆልፎ አይኑ እንደፈጠጠና ውሃ ውሃ እንዳለ ነው የሞተው። ይተርፋል ያሉት ሐኪሞች እንኳን በጣም ነው ያዘኑት። እኔ ሰው እንደሆነ ሆናለሁ። ይብላኝ ለሱ ተበለሻሽቶ ለቀረ። ባለጋራው ገደለው ማኔ ማኔ እንላለን እንጂ እኔ የምጠረጥረው የገዛ ሸሪኩን ነው። መንደርተኛ ውስጥ ውስጡን እኔ እንዳስገደልኩት እያልጎመጎመ ነው። ይህንን አሜታቸውን ግን
ተጉዳይ ማልጣፍኩት ጠናን ደስ የምሰኝበት ያንተ ነው ብለህ አላምን ያልተኝን ይሄን ልጅ መውደዱ ነው እያለች ነበር ከሞላ ጎደል የተረከችልኝ። በወቅቱ ይህንን ቃል ካንደበቷ በመስማቴ እረፍቴ ወደር አልነበረውም። ከማንኛውም አይነት የጥርጣሬ ላማ ውጮኛለሁ። ጠናም የእጁን አግኝቶ ወደ ሲኦል በመውረዱ በውስጥ የተንቦገቦገው የበቀል ወላፈን ተከተተ። ነገሩ በናስር አለቃ በኩል የመታወቅ ዕጣ ቢገጥም እንኳን ኖሮ እኔና ጨፍቄ ደሌን በመግደላችን ለፍርድ አስቸጋሪ የሆነ ሚዛናዊ መስመር ይይዝ እንደነበረ ሳላስተነትን አላለፍኩም። ጉዴን ቢሰገዝኩ በተለመደው የአበሻ ክፋት ጉዳቸውን ለመዘግዘግ ማሰብ ያልቀረም። ዳሩ ግን ይህ ሁሉ የልቤ ሐሳብ ነው እንጂ ሚስጥሬ አልተደረሰበትም። ይህ በዚህ እንዳለ ሽንብሩትም በሌላ መልኩ ልቤ ማቃጠሏን ገፍታበታለች። ለማናግራት ቀና ነገር ወልጋዳ ትመልስልኛለች። ባንቆለጳጵሳት እንኳን እስክስ ማለት ሆና አታቆምም። በጠላ ጥጠታ ሰበብ ቤት የሚክተለተሉትን ሰዎች ለማስቀረት መሸታውን ካስተኳት በኋላማ መናሸራችን ባጡ ላይ ወጥቶ ነበር። ቤቴ የሴተኛ ዳሪ ቤት እንዳይሆን መሸታው መቆም አለበት ብዬ ያፈጠጥኩባት ጊዜ አያጅቦ ሳታመካኝ ብላኝ ሆ ይልቁንስ ቅናትን ተው። እንደፊቱ የወር ወጪ አስተካክለ የምትሰጥ መሰለ እንዴ መሸታውን የምታስተዋል? የትኛው የሞላ ትዳር ነው አዛዥና አዛዥ ያደረገ? እያለች ለመሟገት ብትፈልግም ግድ ተጭኝ ያስቆምኳት። በዚህ ሰበብም ሆዷ ተቃጥሏል። ጎረቤቷ በላይነሽም ያለምንም ተቀናቀኝ ኩምባሪ ስለሆነች የሽንብሩት ብሽቀት አድጓል። በላይነሽ ያለሷ ጠማቂ እንደሌለ ስትገብዝ ዘወትር እንደሰማናት ነው። የአስር አለቃ ሚስት ደግነሽም ብትሆን ፍልቅልቅ ጥርሷን እያሳየች ፈትሏን ከመሞከር ባለፈ የወይዘሮ አዳኑን የጠላና የአረቄ ዕቃ የምትነጥቅ አልሆነችም። ሽንብሩትም እሷን እንድትመስልልኝ ነበር ምኞቴ። ዳሩ ግን የሽንብሩትን ነገር እንዲህ በቀላሉ የምወጣው አይደለም። በኃይል እንዳልጠቅም ጥቃት የምክታ ጉድ እንደምታደርገኝ አስተያየቻ አልሞከርኩትም። የአጭርነቴና የኮሳሳነቴ ጥቃት ቀላል አይደለም። እሷም ሆነች ሌሎች የሚንቁኝም በዚሁ ምክንያት ነው። አመቺ ጊዜ እየጠበቅኩኝ ከመተንኮስ በቀር ሌላ አማራጭ የለኝም። የሽንብሩት ጸባይ የሚተለዋወጠው ገጠር ለጥየቃ ሄደን ሳለ ዘመዶቿ አንዳንድ ነገር አጉርሰዋት ልቧ ካበጠ ወዲህ ነው። ከዛም በመቀጠል ደግሞ ያለ ፍቃዴ ሳጥኑን ከፍታ ብሩን ይዛ አጎቷ ቀብር ላይ ከሄደች ወዲህ ይብሱኑ አመዷ ተቀያየረ። ጥቁር የጥፋት ደመና በትዳራችን ላይ ያጠላውም እንዲያያለ ነው። ድሮ ከሐሳቤ ውልፍት የማትለው ልጅ አሁን አሁን እንዳሻ ታዳሪ ሆነች። አስተያየቷ፣ አነጋገሯ፣ መውጣት መግባቷ፣ አቀራረቧ ሁሉ እኔን ጣል ጣል ማድረጓን በጋድ የሚገልጽ ሆነ። ኩስ እንደነካው እንጨት ቢያክ ቢያክ አለችኝ። ግልምጫዋ ሰላምታዬ መሆን ከጀመረ ውሎ አድሯል። ካለችን ጥቂት ጥሪት ላይም በየምክንያቱ እንዳፈተታት በማንሳት ሆን ብላ ማካሰር ጀምራለች። ጠዋት ማታ በገንዘብ ስብብ መጨቃጨቃችንን ጎረቤት እየሰማው መጣ። ይህ አያያዟም ጥልቅ ንፋስ እንደገባው ጎጆ እያርገበገበኝ ነው። ያማከርኳት አብይ ቁም ነገር ይህንን ክረምት እንደምንም ተወጥተን መስቀል ሲተኮስ አገራችን በመግባት በልብስ ስፌትና በአነስተኛ ንግድ ለመተዳደር ነበር። የእሷ እንደ ተጠማ መሬት አስረግ መሆን ግን ደንቆኛል። ድህነት የቱን ያህል አስቸጋሪ እንደሆነና ፈውሱም በቶሎ የማይገኝ ነቀርሳነቱን አውቃለሁ። ድህነት በበር ሲገባ ፍቅር በመስኮት ይወጣል የተባለው ተረት እንዳይደርስብንም እፈራለሁ። ግና ከመነሻችን ግብዞች ስለሆንን በገንዘብ በኩል ስር የለሾች ነን። እንኳን ዘንቦብሽ እንዲሉ የእሷ ሁኔታ ራሴ የሚበጠብጥ ሆድ የሚቆርጥ ሆኖብኛል። ቀን አልፎ ቀን ሲተካ ሌላ ጥፋትና ስጋት ተከትሎ ይመጣል። ከሁሉም የሚያበግነኝ የስጋቱ ተሸካሚ እኔ ብቻ መሆኔ ነው። እሷማ አንደኛዋን አመለኛ ሆናለች። ካልቀና ወይፈን ጋር እንደ ተጠመደ በሬ የትዳርን ቀንበር ብቻዬን ተሸክሜ መሳብ አልሆነልኝም። ነገራችን ሁሉ እምቡጥ ሳይጥል እንደ ረገፈ አበባ ሆኖ መቅረቱ ከወዲሁ ለይቷል። ጠቡን ባጭር ለመቅጨትና ውጥረቱን ለማርገብ ስታጣር እንደ ልምምጥ ቆጥራው ታቀረሽብኛለች። በጥፋቷ እንዳትገፋበትም ያስተውኳትን ጠላ መጀመር እንደምትችል ፍንጭ ሰጥቻት ነበር። ዳሩ ግን ከትከት ብላ በመሳቅ አንተ ደስ ሲል የምታዘኝ፣ እኔ ሲያሸኝ ደግሞ የምከለከል አይደለውም። እኔ ሽንብሩት ሆ እሳት መጠባቱ ቀረልኝ እንጂ ምን ቀረብኝ መሰለጃል?
እቴ ጤና ሚለው እንዴ ሰውዬ? በማለት ካፈጠጠችብኝ ወዲህ በአፍረት ኩምሽሽ ብዬ አፈስሮኛለሁ። ባልጋችን ላይም ሆነ በማዕዳችን ዙሪያ ተመሳሳይ ጥላቻዎች ይንጸባረቃሉ። ለጥቂት ጊዜያት ርቆን የነበረው ጸልያ ሰናይ በተፈጠረለት ምቹ ሁኔታ ሰባት ራሱን በመካከላችን ገብቶ ያምሰን ይዟል። እሷ በጣም እየጠላችኝ በሄደች መጠን እኔ ደግሞ በጣም ወዳት ጀመር። እንዴ የማደርገውም ወድጄ ሳይሆን ባህሬ ነው። ቀናተኛ ሲጠሉት ይወዳልና። የጠላቸዋ ዋናው መንስኤ ደግሞ የጨፍቄ ሁኔታ እንደሆነ ጠርጥሬ ያለው ቀንዳሙ ሰይጣን እሱ ነው። በስጦታ መልክ አንዳንድ ነገሮችን ሲሰጣት ተቃውሞዬን በተለያየ መንገድ ብገልጽም ሰሚ አላገኘውም። 10 የሚመዘው ቀያይ ባወንድም የቱን ያህል ልቧን እንደሰለበው ተገንዝቤያለሁ። የአዝማሪ ልብ እንደ ገበቴ ውሃዋ ላይ እንደሆነና ወዳጋደለበት ሸርተት እንደሚል አውቃለሁ። አዝማሪና ባንዳ ብር ካገኘ ጠላቱን ወዳጅ፣ ወዳጁን ደግሞ ጠላት ያደርጋል። ባለ ገንዘብ ደግሞ ያሻውን እንደሚያደርግ ሙን ነው። ስለሆነም ምናምን አዙሮባት እፍ ያለች መስሎኝ ልማደኛው ቅናት የተቀሰቀሰ በዚህ ክፉ ዘመን ብፁዕ እንደሌለ አውቃለሁ። ሽንብሩትን የመሰለ ውባይቶ ለመቅመስ የማይሯረጥ እንደሌለ ከፊት ጀምሮ በጋር ታውቋል። ጨፍቄንም ከዚሁ አንጻር ነው የሚያየው። ቀድሞ ነገር ከትልቁ ከተማ ከአሳይታ ምን ፈልጎ ዱብቲ መጣ። ገለዋሰንም በምሽት ሲመክረው ዱብቲ ከተቀየርክ በእጅግ ባቻል ቁጥራት ያለው የኔነቱን ጉድ እንደሆነስ ጥያቄው ተከታተለብኝ። ፈላስፋው ቅናት ከንቱነትን ያጋንናል እንዳሉት ነገሮች ሁሉ በእውነት የተፈጸሙ መስሎኝ ሆዴ ነሸረ። ቅንጣቷ ነገር የተራራ ያህል እየገሰፈች መጣች። ጨፍቄ ወደ ቤት ሲገባ አይኔ ደም ይለብስ ጀመር። እሷም እና አስር አለቃ ቤት ሄዳ ስትዘገይ ሌላ ሐሳብ ውስጥ እዘፈቃለሁ። በተጨማሪም ስሜን ጋር ሄዳ ከዋለች ከሱ ጋር ስታመነዝር የቆየች እየመሰለኝ በቅናት አራለሁ። አብረን ስንተኛም የተለያየ ጠረን አሸትባት ይመስል እንደ ውሻ አነፈንፋታለሁ። በተራክቦ ወቅትም መሰልቸትና መድከም ካየውባት እቃጠላለሁ። ጠላውን አጠጥታው አተላውን የምትገተኝ ይመስለኛል። በፈላ ምላጭ በጎማመዳት እንኳን ቁጭቴ እንደማይበርድ ይታወቀኛል። በማዕድ በኩልም ቁሌቱ ያረረ ወይም እሳት ያልመታው ወጥ እያቀረበች ጥላቿን ታንጸባርቃለች። የሴቶች የመጉጃ በትራቸው ማስራብ ወይም በምግብ መጉዳት እንደሆነ አይጠፋኝም። እኔ ደግሞ በስርዓት ያልተሰናዳ ምግብ ከበላው ልቤን ይተኩሰኛል። ሆዴ ተከፍቶ ስለማልመገብም ደመቢስ እየሆንኩኝ መጣሁ። እንደፊቱ ጎራ እያልኩኝ ደግሞ ሆዴን እንዳልሞላ ወይዘሮ አዳኑ አገር ጥለው ቁርበት ጠቅልለው ሄደዋል። ያንድን ነገር ጥቅም የሚረዱት ካጡት በኋላ ነው የተባለው ደርሶብኛል። ከደግነሽ ጋር ብቀራረብም ሞያ ቤት ስለሆነች አልተጓደድኩባትም። ስለሆነም ለምሳ መምጣቴን ትቼ በየሻይ ቤቱ ጎራ ማለት ጀምሬያለሁ። በሽንብሩት በኩል የመጠጋገብ አዝማሚያ ይታይባታል። ሰልችታኛለች፣ ተጸይፋኛለች። ባል በሚስቱ ከተሰለቸ መንግስትም በህዝቡ ከጠገበ መላ የለውም። መንግስት ኃይል በእጁ ስላለ የግድ ውደዱ ውይ ማለቱ ስለማይቀርና የጠላ ህዝብም መልሶ መውደድ ስለማይሆንለት ከመጠፋፋታቸው በፊት መፋታት አለባቸው ብለው ፍላስፋው የተረቱብን አይረሳኝም። ዳሩ ግን ንጉሥ በመንግስቱ ጎልማሳ በሚስቱ መቅናቱ ያለ ነው። በታሪክ ደግሞ የትኛውም መንግስት ቢሆን አስገዳጅ ሁኔታ ካልገጠመው በስተቀር ዙፋኑን እንካችሁ ብሎ እንደማይለቅ ሁሉ እኔም እሞታታለሁ ወይም እሷ ትሞታታለች እንጂ ሽንብራዬን አልለቅም። እንደ እውነቱ ግን ከእሷ ጋር እንደ ፊታችን ስንጣላ እየታረቀን የምንዘልቅ አልሆንም። ተጋጭተን ሽማግሌዎች ፊት የደረስንበት ጊዜ ቢኖርም እንደ አሁኑ ሆናብኝ አታውቅም። የአሁኑ ከበፊቱ ለየት የሚያደርገው በዚህ በአንድ አይና ልትለውጠኝ በመነሳቷ ነው። ቅጥራን እንዳልተለቀለቀ ሳጥን ምናምኑ ይበላኝ ጀመር። የቅናት ሻኝ ሰውነቴን አነኳኩተው። ቅናት እያደገ ሲሄድ አንጎል እንደሚያደርግ ከአሁኑ ሁኔታ የተገነዘብኩ ተቆጣጥሬ እንደማልዘልቃ ታውቃለሁ። የአሁኑ መፍጨርጨሪ ያልሞት ባይ ተጋዳይነት ያለው ምን መሰሉን የማይሰረይ ኃጢአት ብፈጽም እንደዚህ እንደምቀጣ እየደነቅ ያበሽቀኛል። ምን ኮሳሳ ብሆን ወገቤን በግድ አስሬ ያቅሜን ያህል ለመቅጠም ቆርጫለሁ። ሽንብሩትን መለማመጥና በጸባይ መያዜ ዋጋ ቢስ ሆኗል። ይብሱኑ ማፌዣና መዘበቻ አደረገችኝ።
እኔ በቅናት የተነሳ በየለቱ እንደ ክረምታ ሙሌ እየሟሟውና የወጥ እንጨት እያክልኩ ሲሄድ፣ እሷ ደግሞ በአንጻሩ እያወለወለችና እያማረባ ስትሄድ የምለውን አጣሁ። ኩስምንናዬንና መንደስነቷን ለሚያይን የሽሙጥና ለግጥበት ትሮነ ነበርን ባይ የትዝታ ሰው መሆን ጀማምሮኛል። ስለሆነም ውስጤ በተለያዩ እርኩስ ሐሳቦች ታጨቀ። በዚህ ሁኔታ ላይ እንዳለውም አንዱ የኔ ቢጤ ቀናተኛ ወገልጤና ከተማ ላይ የፈጸመው ታወሰኝ። ወርቁ በሪውን ሶስተኛ ሚስቱን ዝማምነሽን አግብቶ ከተማው ይኖር ነበር። እኛም በአዝማሪነታችን እዛው ነበርን፣ ተጎራብተናቸዋል። ሴቲቱ ዘማውና ያገኘችውን ግባ ውጣ እያለች ስታስተናግድ ወርቁ ሰምቶ እር ብሏል። ሰውነቱ ረጅም ቀጭን ሲሆን አጥንታን ቁመናና ደም ስራ እጆች ያሉት ነበር። ከቅናቱ የተነሳ ቀን ወደ ቀን ሰውነቱ ይብሱኑ እየመነመነ ይታመምና አልጋ ይዛል። ከዛ በኋላማ ዝማምነሽ እላዩ ላይ ተሸናበት ጀመር። አጅሬ ሁሉን ነገር ታግሶ ኖረና በጠና ታሞ ሲያጣጥር በአንድ ምሽት ከቤቱ ውስጥ እሪታ ተሰማ። እንደደረስንም የተሸነጎረውን በር ሰብረን ገባን። ዳሩ ግን ሁሉም ነገር ተከናውኗል። ዝማምነሽ ሰውነቷን በስለት ተጨቅጨቃ እርቃኗን ወለሉ ላይ ተዘርግታ የደማ በላይ ወርዳታል። ወርቁም ያገጠጠ ሰውነቱን ወለሉ ላይ እያልሞሰሞሰ ጥርሱን ነክሶ ስለት ይዞ በአስፈሪ ሁኔታ ይናገራል። የታባሽ አንቺ ሸርሜ፣ ዋጋሽን ሰጥቼሻለሁ። ከእንግዲህ በሞትም አይገደኝ። አካላቴን በቅናት አኮስምነሽኝ የማልመገበውን መብል ብታቀርቢልኝ ምን ይረባኛል? ብርግዱን ትተሽ ፈሱን በታገሽኝ ብዬ በፈሊጥ የነገርኩሽን እንዴት ትዘነጊዋለሽ? የካሃዲ መስሄ ነው፣ የካሃዲ መስሄ ነው እያለ እንደገና ሊወጋ ሲከጅል ስለቱን ነጠቅ ነው። ሴቲቱ ደም አፍትቷት በመነጋው ሞተች። እሱም ቢሆን በጣም ተዳክሞ ስለነበረ እሷ በሞተች በማግስቱ ላፈር በቃ። ይህንን የቅናት ውጤት ባይን ያየው ስለሆነ አንድ ቀን በእኛ ላይ እንዳይደርስ ፈራለሁ። በሽንብሩት ላይ እስከዚህ የሚጨክል ልብ ባይኖረኝም የግፍ ሥራ ሲበዛ ልቡና ይቀየራልና ወዮልን።